እንግዲ አንድ ለተማረ ሰው በሀገር ውስጥም ከሀገር ውጪም ተምሮ ለመጣ ሰው ትልቅ ስራ ይሰራ ለነበረ ሰው ከዛ ቦታ ተነስቶ ከባድ ኒንጃ ፍቅራችን ቆንጆ ነበር ፍቅራችን በጣም ቆንጆ ስለነበረ ማሁን ድረስ የማይታመን ይሰማኛል አሁን ድረስ ሁልጊዜ ትዝታ ነው ሁልጊዜ ትዝታ ነው ሁሌ አስታውሳታለሁ ሰላም ጤና ይስጥልን የተከበራችሁ የዮሃ ሚዲያ ቤተሰቦቻችን እንደምን ሰንብታችኋል በዮሃ ሚዲያ የዩቲዩብ ቻናላችን የተለያዩ ማህበራዊ ቤተሰባዊ እንደዚሁም ያልተነኩና ያልተዳሰሱ ጉዳዮችን ወደ እናንተ ወደ ተከበራችሁ ተመልካቾቻችን እንደምናደርስ ይታወቃል ዛሬም አንድ እንግዳ ይዘንላችሁ መተናል ነፍሰ ጥሩ አባለቤቴ ልትወልድ በገባችበት ሆስፒታል ከነ ልጇ ህይወቷን ማጣቷ እኔን ለጎዳና ብሎም ለተመሰቃቀለ ህይወት ዳርጎኛል ሊሉናል የዛሬ የዮሃ ሚዲያ እንግዳችን ኢንጂነር ብርሃኑ ምንድነው የተፈጠረው በህይወታቸው ምን አስተናገዱ የሚለውን ከራሳቸው ከዛሬ እንግዳችን አንደበት መከታተል ትችላላችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ለዮሃ ሚዲያ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን እንደዚሁም የደውሏን ምልክት በመጫን ደግሞ አዳዲስ ታሪኮች ቶሎ እንዲደርሷችሁ ማድረግ ትችላላችሁ እኔ ዓለም ሰገድ ታደሰ ነኝ መልካም ቆይታ እስኪንተዋወቅ ኢንጂነር ብርሃኑ ጉደታ አባላለሁ የተወለድኩት ፈረንሳይ ለጋሲዮን ነው ፈረንሳይ ለጋሲዮን እዛ ነው የተወለድኩት ቄስ ትምህርት ቤትም የተማርኩት እዛ ነው ህዝባዊ ሰራዊት ወይም ራስዩ በፊት ራስዩም ነበር ዋላ ህዝባዊ ሰራዊት የሚባል ትምህርት ቤት እዛስ ከሶስት ወደ አራት ሳልፍ ወደ ህፃናት ማሳደጊያ ገባሁ እናቴም አባቴም ስለሞቱ ያው የወታደር ልጅ ስለሆንኩ የወታደር ልጆች እናትና አባቴ የሌላቸውን ነው የሚያሳድገኝ ነበረው በዛ ምክንያት እዛ ገባሁ ህፃናት ማሳደጊያ አዎ ምንድን ነበር የህፃናት ማሳደጊያው ስም ወታደራዊ ጓለማውታ ወታደራዊ ጓለማውታ እዛ ነው ከዛ በኋላ ከእንግዲህ ከአራተኛ ክፍል ጀምሮ እዛ ነው የተማርኩት እንዴት ነበር ትምህርት እዛ ካሉ ልጆች ጋር በጣም የነበረው ነገር እስኪ እንግዲህ ምክንያቱም ብዙ ጊዜ እንግዲህ በመጻፍቶችም አንብብ ያለሁኝ ብዙ ታሪኮችንም ሰምቻለሁ በተለይ ያኔ በኮሎኔል መንግስቱ ኃይለማርያም ጊዜ እንደ አምባ የመሳሰሉ የህፃናት ማሳደጊያ ቦታዎች ብዙ ትውስታ ብዙ ታሪክ ያላቸው ሰዎች አሉና እስቲ እንዴት ነበር የርሶ ትዝታ? እኛ እዛ የወታደልዮች ማሳደጊያ ጓለማውታን በነበርንበት ጊዜ በጣም የሚገርም ፍቅር ነበረ። በእርግጥ ሰራተኞች አሉ። ሙሉ የተሟላ ሰራተኞች አሉ። ሙግዚቶች አሉ፣ የቢሮ ሰራተኞች አሉ። ሁሉ የተሟላ ነው ድርጅቱ። ግን ያደግነው ታላላቆቻችን በሚነላቸው ነው እንደ ሙግዚት እንደ ማን በጣም ከባድ የሆነ ተጽዕኖ ያረጉባል ፍቅራቸው አዎ በጣም እስካሁን ድረስ እንጠያየቃለን እስካሁን በነገራችን ላይ ኮሎኔል መንግስቱ ኃይለማርያም እንግዲህ አምባ ልጆችንም የእናንተ ነው ያለበታል ልጆቼ ነበር የሚሉት እናንተ ማባዬ ነበር የሚል ነገር ሰምቻለሁ እንደዚህ ታሪክ አግኝተዋቸው ያቃሉ አው በቅርብ ርቀት ያየኋቸው ወደ ኩባ ስንሄድ ሽሸኙን ነው እንደውም እዛ ላይ ይሄ ያገኛችሁት እድል ከግለሰብ ቤተሰብ ችሮት ሳይሆን በአባቶቻችሁ ደም ያገኛችሁት ብሎ የተናገሩት ነገር አይረሳኝም እና እንደ ቤተሰብ ነው በቃ ጎበኙናል እንጃ ለሳቸው ያለን ፍቅር ልዩ ነው እሺ ከ9 ወደ 10 ሲያልፉ ኩባ ሄዱ እንግዲህ ኩባ ደግሞ ለ8 አመት ያህል እዛ ነበሩ እንዴት ነበር ቆይታችሁ ኩባ ቋንቋውን መልመዱ ማህበረሰቡ የተለየ ባህል እንደመሆኑ የተለየ ማህበረሰብ ጋር እንደመሄዶት
استي من قد أموت انديت نبارة قويت يا سمن تعمد قويت انديت ألفة إني زي دم تاك إنجليزيان وتمرتو بإنجليزيان زا سبانيش وانا قام قاچو سبانيش تنش يا إنجليزيان برجت إني نالكو كذت إني وداسير سلوهنا بزوم إنجليزيان انتني إلا نمنبر completely in the moon to the Spanish said finish gab number na yaw benebere huneta qonqoun za kallacho untin amarinya menager kilkil spanish erso bersaachin enkon kalakalal lemin qonqoun ndenaqaw ናንደዘ ያደርጋሉ ደሞ ለኢትዮጵያውያን ልዩ ፍቅር አላቸው በጣቃለይ ማንኝ የብዙ ሀገር ሀገርን ስኮላር እየሰጡት ብዙ አንጎላ አለ ሞዛምቢክ አለ ከአፍሪካን ኮም ብዙ ሀገሮች አሉ እና ያ ሁሉ ስኮ በደብ በፍቅር ይዛሉ በፍቅር ነው የሚይዙት በተለየ ግን ለኢትዮጵያውያን ፍቅር አላቸው ለኢትዮጵያውያን ልዩ ፍቅር አላቸው ዚም ተዋ ካራማራ ላይ የተዋጉት ምስራቅ ከፍተኛ ውጊያ ነው የተካሄደው እንደውም ብዙ ጊዜ ስንሰማ ብዙ ኢትዮጵያውያን ለኩባውያን ሲባል የሞቱ አሉ አንድ ኩባ ከመሞቱ በፊት እሱ ላይ እንትን በማለት የሞቱ አሉ ያን ያህል እነሱ ደግሞ ያን ያህል ጀግኖች ናቸው ብሎ ያምናል የኩባ ሰው ኩባውያን ኢትዮጵያውያን በጣም ጀግኖች ናቸው ብሎ ነው የሚያምኑት እና ካለው የውጭ ዜጋ ለኢትዮጵያውያን ልዩ ፍቅር አላቸው እና ቤተሰብ ሆነን ነው እዛ ቤተሰብ እንደማለን ሁለተኛ ሀገራችን እንደማለት ነው ሁለተኛ ሀገራችን እንደማለት ስንት አመት ምረት ላይ ማለት ነው ሰባ አንድ እኛ ቆጣጥር 71 ነው የሄድኩት ከስምንት አመት በኋላ ማለት ወደ 79 አካባቢ ተመለሱ ማለት ነው ምንድን ነበር እዛ ያጠኑት ሳይበርኔቲክስ ማቴማቲክስ እሺ ከዛ በኋላ እዚህ ተመለሱ ስራ ጀመሩ ትንባው ሞኖፖል እንዴት ነበር የስራ ህይወት በጣም ቆንጆ ነው የስራ ህይወት ቆንጆ ነው ሞኖፖል ሰራተኞችን ከልብ አመሰግናለሁ ጥሩ ሶሻል ላይፍ ነው ምን ጥሩ ሶሻል ላይፍ ነበር በጥሩ ሁኔታ መግባባት ነበር ደሞ ያው እኛ ደሞ ያው ጥሩ እድሜያችን ከኛ ያነሱ ህፃናቶችን ቢኖሩ አራተኛ ክፍል ድረስ ሁሉ አሉ እኮ ኩባ አራተኛ ክፍል ከአራተኛ ክፍል ወይ ይደዋሉ ህፃናቶች ሆነው ይሄዱዋሉ እኛ ደግሞ ከእነሱ አንጻር እኛ ትልልቆች እና የኩባ ህዝብ ምረሳው ህዝብ አይደለም ሞኖፖልንም በጣም አደንቃለሁ ከሞኖፖል ውጭም የተወሰኑ መስሪያ ቤቶች ሰርቻለሁ ቆንጆ ሶሻል ላይፍ ነው ያለው ነበር እሺ ከዛ በኋላ በድጋሚ እንግዲህ ሌላ ደግሞ ስኮላር የትምህርት እድል አግኝተው ወደ ምስራቅ ጀርመን ነው ምራብ ጀርመን ምስራቅ ጀርመን ሄዱ እሺ እዛ ሲነበረ ቆይታ እንዴት ነበር በነገራችን ላይ ኩባ ያሉ ስፓኒሽን በደንብ ቻሉ ስፓኒሽው ስለዚህ መጨረሻ ላይ እንግዲህ ፕሮግራማችንን በስፓኒሽ ነው የምንዘጋው በስፓኒሽ ይያሰሙ አረ ይሁን እሺ ምስራቅ ጀርመን ሲነበረ ቆይታ ምስራቅ ጀርመን ደሞ ቆንጆ ነው በርግጥ እንደ ኩባ ይሁን ምስራቅ ጀርመን ደሞ ቆንጆ ነው ግን የኩባ ናህል ኒንጅ አይሁን አው እንግዲህ ብዙ ጊዜ በተለይ ጊዜውም ረዘም እንደማለቱ መጠን አውሮፓ ላይ አካባቢ ትንሽ ከዚህ ከዘረኝነቱም ጋር ከጥቁርና ነጭ እንትን ጋርም በተያያዘ ብዙ ጫናዎች ልታሳልፉ እንደምትችሉ ገምታለሁ አንዳንድ ጽሁፎችንም ሳይ እንደዛ አይነት ነገሮችን ስለማይ አንዳንድ ታሪኮችንም ስሰማ እንደዛ አይነት ነገር ገጥሞታል አይደናል ምክንያቱም በዛ እንግዲህ ሶሻሊስት ሀገር ስለሆኑ ብዙ ጊዜ ተጽዕኖ አይሰማህም ብዙ አትረዳውም ይኖራል
منور ينورال جن بزاكوت اتركوت اشي አሁን ወደ ዋናው ጉዳያችን እስኪ እንግባ ከባለቤቱ ጋር መቼ የት እንዴት ተዋወቁ ባለቤቱ የጎጃም ልጅ ነች እዛው ፈረንሳይ ለጋሲዮን በነበርኩ ጊዜ ከኩባ እንደመጣው ከቤተሰብ ጋር ነበር እንጀራ እናት አለችኝ በነገራችን ላይ ፈረንሳይ ለጋሲዮን እና እሷ ጋር سنور بنبرة جيزة كبالبيتي كانت نتواوك ألا سنتواوك أون أنا فرنسا إلى غاسو إني ينسا بيلانت يا وفنجالة فنجالة فنجالة نازا كسواغا منور جمرن يتوسنة جيزة كنورن بوحالا توك أتشن ديت نبر مالت بمنجرنو أن ديت نبر توك أتشن بمنجرنو በመንገድ ነው ለሥራ እኔ ወደ ሥራ ሲሄድ በታክሲ ፊርማ ታምናም ወደ ሥራ ሲሄድ እሷም ደሞ ወደ ሥራዋ ስትሄድ በጋጣሚ እንደዛ ነው የተዋወቅን እሺ ከዛ በኋላ ቀጥታ ወደ አብሮ መኖር ነው ሄዳችሁ አብረን መኖር ጀመር ከተወሰነ ፍቅር ጊዜ በኋላ አብረን መኖር ጀመር እና ከዳር ለት ነበር እና አሁን መጀመሪያ ያው ቤላ እንዳልኩ ቤተሰቦቿ ጋር ነበረች ተከራይተን ወጣን በመኖር ላይ እንዳለን ነው ችግሩ የተፈጠረ ሌል ከዚህ በፊት ሌላል ጃሉ አላገኛችሁም ነበር የመጀመሪያ ይችላል ነው ይሄ ማለት መቼ ማለት ነው አመት ምረቱ ይሄ ነገር የተከሰተው አመት ምረቱ ነው አላስተውስ ዘንግቶታ አዎ ምናልባት ሰማንያዎቹ ውስጥ ነው 85 84 86 አካባቢ ሊሆን ይችላል ምንድን ነው የተፈጠረው እስኪ ንገሩኝ ጋንዲ ገብታ ለመውለድ ስትል በዛው እኔ ደግሞ በጋጣሚ ፊልድ ላይ ነበርኩ ከፊልድ ጠጠርቼ ነው ሞታለች ሲሉኝ ማመን አልቻልኩም በቃ በዚህ ትንሽ አይምሮ የተነካ ደርሳ ለመውለድ ደርሳ ነው የገባችው ሆስፒታል አዎ ልትወልድ ስትል ነው ሁዶ ውስጥ ከነ ልጇ አንዳቸውን ማትረፍ አልተቻለ እንዴት ነበር ያ ጊዜ እስቲ አስታውስ ከባድ ኒንጃ ፍቅራችን ቆንጆ ነበር ፍቅራችን በጣም ቆንጆ ስለነበረ ማሁን ድረስ ማይታመን ይሰማኛል አሁን ድረስ ጎዳና ድረስ የወጣሁበትና ስራዬን መስራት የተቸገርኩበት ዋናው ከባድ ትዝታው እሱ እስኪ ንገሩ እንዴት ነበር ፍቅራችሁ እንዴት ነበር በተለይ ደግሞ እኔ አሁን ማወቅ የምፈልገው ምንድነው በጣም ያማል አሁን ልጅ አቅፋለሁ በቃ አባት ሆናለሁ ብለው ተስፋ አድርገው ነበርና ሲመጡ ግን የገጠሙት ነገር ሌላ ሲሆን ማጣት እንደው ድጋሚ እንኳን ድጋሚ ልጅ አገኛለሁ እግዚአብሔር ድጋሚ ልጅ ይሰጠኛል እንኳን ብለው እንዳያስቡ ባለቤቱም ጭምር ማጣት እሱ እንዴት ተቀበለ በጣም ከባድ ነበር ምን የቃላቶች ያጥሩኛል እና በዛን ወቅት ነኝ የኩባ ልጆች በአብዛኛው እነኚህ የጓለማውታል ልጆች እነሱ ተረባርበውልኝ በማጽናናቱ ሞኖፖልም ብዙ ረድቶኛል አንዳንድ መስሪያ ቤቶችም በማጽናናቱ በኩል ብዙ ተረድተውኛል ግን እኔ በመጨረሻ ያው ጎዳና መውጣት ያልቀር እንዴት ወደ ጎዳና ወጡ ማለት ያ ነገሩ ከነበረ ይሄ ማጽናናቱ አይዞ ማለቱ ከነበረ መቋቋም ከብዶት ነው በምን እንዴት ወደ ጎዳና መቋቋም ከበደኝ ሁል ጊዜ ትዝታ ነው ሁሌ አስታውሳታለሁ የነበረን ጊዜም ብዙ እንትን ባይሆንም አጭር ጊዜ ቢመስልም
ፍቅራችን ልዩ ነበር ፍቅራችን ልዩ ነበር እንተሳሰባለን እኔ ስቆጣ እሷ ትረጋጋለች እሷ ስትቆጣ እኔ እረጋጋለሁ የተጠባበቅን ተቻችለን እና ያቺን ወቅት ስሰማ ተረበሽኩ በቃ ተረበሽኩ ያ ተጽዕኖ አረገብኝ ጎዳና ለመውጣት በቃ ምን ያህል ጊዜ ቆዩ ጎዳና ላይ ወጥተው 3 አመት 3 አመት ቆዩ እንደው ያኔ ራስዎትን ጎዳና ላይ ነው ቀጥታ ያገኙት ልክ ከዚህ ከሁኔታው ከተከሰተ በኋላ በቃ ብዙ የምሮ መረበሾች እንደሚሆኑ አስባለሁኝና በቃ ከዛ በኋላ በቃኝ ኑሮ ከዚህ በኋላ ህይወት ምንም ነገር አልፈልግም በሚል ስሜት ነው የወጡት አዎ ጓደኞቼ ብዙ ረድተውኛል ነኝ ይጓለ ደሞ ወንድም ማለት ነው እነሱም በጣም ረድተውኛል ግን በመጨረሻ ሳስበው መጨረሻ ምን ይሆንላል በክራይ ምናምን የታስቸገረኝ ባለቤት ዘመዶች ቤላ ናቸው አላልኩ እነሱ ጋር ሄዱ እዛ ደግሞ የተወሰነ ኖርኩ ከዛ ወጣሁ ከዛ ወጥቼ ደግሞ እዚህ ፈረንሳይ እንጀራ እናት አለችኝ አላልኩ እሷ ጋርም ለመኖር ሞከርኩ በዛ መሃል ስራ ተተዋል ወይስ ጎዳናው ሊወጣ ነው ጎዳና ሊወጣ ነው ስራ አልተውም ስራ አልተውም ጎዳና ሊወጣ ነው አሁን በዚህ አጋጣሚ የተወሰኑ ጓደኞቼ ስራውንም እንደመተው ሳደርግ በቃ በክራይም ተከራዩልኝ ምግብም አሉ በአብዛኛው እነኚህ ጓለማውታኖች ናቸው የወታደር ልጆች ማሳደጊያ እና ቤት ተከራዩልኝ ምግብም እንትን አሉ እና እዛ እንደዛ በመኖር ላይ እንዳለው ከሷ አፈነገጥኩና ጎዳና ወጣሁ በቃ እንግዲህ አንድ ለተማረ ሰው በሀገር ውስጥም ከሀገር ውጪም ተምሮ ለመጣ ሰው ትልቅ ስራ ይሰራ ለነበረ ሰው ከዛ ቦታ ተነስተው ጎዳና ላይ መውጣት ከባድ ነው ብዬ አስባለሁ ጎዳና ላይ ምክንያቱም ምናያቸው ምንሰማቸው ነገሮች አሉ በጣም ብዙ ከባባድ አስከፊ ነገሮች አሉ እንደው ከብርዱ ከምኑ ከሌላ ማለት ነውና እንደው ጎዳና እንዴት ተቀበለችሁት የት አካባቢ ነውስ ጎዳና የወጡት ፈረንሳይ ለጋሲዮ አዲሱ መንገድ የለም አዲሱ መንገድ ወደ ፈረንሳይ መውጫው የለች እሷ ድልድይ ስር ነበር እሷ ድልድይ ስር ነበር እና አስቸጋሪ ነው ጎዳና እንደው ለጠላትም አትመኙ በጣም ከባድ ነው ለምሳሌ አንዳንድ ጊዜ ብዙም አትፈርድም መቼም ወጣቶች ናቸው ያው የወጣትነት ጊዜ የትኩስ ኃይል የእሳት ዘመን ነው እና ማታ ማታ ወይ ጠዋት ላይ ጸብ ይነሳል በድንቅ ያ ደግሞ አይምሮዬን እንትን ይለዋል አይምሮዬን ይበጠብጠዋል በጣም ይሰማኝ ነበር ግን እንደው ፈረንሳይ ነው ሰፈሮትም የነበረው ጉዳናም የወጡት ፈረንሳይ ነው እና እንደው ከሰውስ የሚገጥሙት ነገር ምንድን ነበር ምክንያቱም እርሶን የሚያቅ የሆነ ሰው መቼም ለዛ ማለፉ አይቀርም እና እርሶን ሲያየ የነበረው ነገር እንዴት ነበር ምን አይነት ቻሌንጅ ገጠመው ትዛስ ከሚገባው በላይ እንክብካቤ ነው ወጣቱ ምንድን ብታይ ወጣቱ አሁን ለምሳሌ ሌሊት ጅቦች ይመጣል ጅቦች ሲመጡ በአጋጣሚ ታክሲ ምናምን ተራድል በዛ በታክሲ ጅቡን ተከትለው ይመጣሉ ያን ያህል እንክብካቤ ያደርጉልን ይጠብቁን ለኔም ጥሩ ፍቅር ነበራቸው ከዛስ በኋላ ወደ ሄዱ መቄዶኒያ መጡ አንድ ኢንጂነር መስፍን የሚባል ልጅ አለ እሱ ከመቄዶኒያ ጋር ጥሩ ግንኙነት አለው እና እንደዚህ ነው ብሎ አጫወተኝ እና እንደዚህ ከምትሆን
እስቲ መቄዶንያን ሞክረዋል መቄዶንያ 2010 ነው የገባው 2010 ነው የዛሬ 5 አመት ማለት ነው አዎ ዛሬ አዎ 5 ጨርሼ 6ኛ አመት ማለት ነው እና መስሙ ሞክረዋል እንደ ተበቁት አይደል እንደ ተበቁት አይደል ከሚገባው በላይ መቄዶንያ ነገባው አይምሮዬ እንትን አለ ምርመራ ተደረገልኝ እንክብካቤው በአጠቃላይ ዶክተር ቢኒያም እነ ኢሌኒ ባለቤቱ እነዚህ ያሉ ሰራተኞች ከሚገባው በላይ ከስር ጀምሮ ካሉት ጀምሮ አመሰግናቸዋል እንክብካቤያቸው ልዩ ነው ጥሩ አያያዝ ነው የያዙ አቢኒያም እንግዲህ ማለት ምን ቃላት የለንም እውነት ለመናገር ስለሱ ለመናገር ያለው ህይወቱን ሙሉ ለመቄዶንያ ሰጥቶ ለብዙ ሺዎች አረጋውያን ጥሩ ነገርን እያደረገ ነው ያለው የነገ ቤታችንንም እየሰራልን ነው ለኛም እና እውነት ለመናገር እኛም በየዋ ሚዲያ ስም ቃላት የለንም በጣም ምን የትኛውንም ቃል በተጠቀም እኔ ያደረገውን ነገር ቢኒያም እየሰራ ያለው ነገር ይገልጻል ማለት በጣም ይከብደኛል በቻልኩት መጠን እኔ በማስፈልግበት ሁሉ ዩሃ ሚዲያ በሚያስፈልግበት ሁሉ አርቀማድ በሚያስፈልግበት ሁሉ ግን አብሬው እንዳለሁኝ በዚያ አጋጣሚ መግለጽ ፈልጋለሁኝ በጣም እናመሰግናለን እሺ እንደው ወደ 25 አመት ገደማ የመንግስት መስሪያ ቤት ብዙ መስሪያ ቤቶች ሰራ እስቲ ስለ ስራ ፊልድ ደግሞ እስቲ እናውራ አሁን ለምሳሌ ቱምባው ነው በብዛት የሰራሁት ጥቁር አባይ ሰርቻለሁ ኮንስትራክሽን ጥቁር አባይ ኮንስትራክሽን እርሻ ምርምር ያው ይሄ ሳይበርኔቲክስ ማቴማቲክስ ያልኩ በ ቶ የኛ ጊዜ ስላልነበረ ነው እንጂ ከ83 በኋላ ነው ኮምፒውተር እንትን ያለው እና በአብዛኛው ቢሮ ውስጥ ነው የምሰራው ሂሳብ ነክ ነበር የምሰራው እና ቱምባው ሞኖፖል በሂሳብ ስሰራ እንደዚሁ በአጋጣሚ ከ83 በኋላ እነኛ ኩባ ልጆች አንዳንድ ኮንስትራክሽን እንትን ሲሉ እነሱ እንትን ሲሉኝ ጥቁር አባይም ሰርቻለሁ እርሻ ምርምርም ሰርቻለሁ አንዳንድ መስሪያ ቤቶችም ሰርቻለሁ እና ቆንጆ ህይወት ነበር ግን ያ ሁኔታ ረበሸኝ በቃ ከዛ በኋላ በቃ ሌላ ህይወት መጀመርም በቃ ሌላ ፍላጎትም የለ አሁን መቄዶንያ ምን ያደርጉ ነው ምን እንደው ያገለግሉ ነው አይደል መቄዶንያ መጀመሪያ እንደመጣው ዝኪ ክሊኒክ በጥበቃና በማስተባበር ስሰራ ነበር እንደገና ፋይናንስ በጥበቃና በማስተባበር ስሰራ ነበር አሁን ቀድም እንዳያችሁኝ የስልክ ኦፕሬተር በመሆን በማገልገል ላይ ነኝ እዞ እንግዲህ ድሜና ጤናውን ደሞ ይስጠውት እንጂ ገና ብዙ ልክ አሁን እርሶ ልክ የተነከሩበትን ጥንካሬ የመጡበትን የተለወጡበት መንገድ ብዙዎችን ይቀይራል ብዬ አስባለሁ። ከባድ ነው ማለት በባለቤትን ልጅን በመውታቶ ጎዳና መውጣት ከዛ ለህመም መዳረግ ይሄ ለሰው ይከብዳል ፈተና ትልቅ ፈተና ነውና እግዚአብሔር ግን ከዛ ፈተና ደግሞ አበርትቶ አጠንክሮት ታክመው ዛሬ ላይ ደግሞ ቆሞ እንደዚህ ለሌሎች አሪያ እንዲሆን ታሪኮትን መስማታችን በራሱ ደስ ይላልና እንደው ለሌላ ሰው ምን ያስተላልፋሉ በእንደዚህ አይነት ተስፋ መቁረጥ ውስጥ ላሉ እንደዚህ የሚወዱት ላጡ የሚያፈቅሩት ላጡ ሰዎች እንደው ምን አይነት መልእክት ያስተ ከርሱ ምን እንማርኛ ነገሩ ከባድ ነው ግን የሰው ልጅ በብዙ መከራዎች ይፈተናል ይሄ አንዱ ፓርት ቢሆንም የተለያዩ ችግሮች አሉ። እነኛን ችግሮች ግን ልናልፍ ምን ይችላል በትዕግስት በመቻቻል
ይህንን ነገር ለመርሳት በመሞከር ለመርሳት በመሞከር ያንን ትግሉን ካደረግን ይረሳል የማይረሳ ነገር የለም አሁን ገርማን መቆደኒያ ከገባው ከፍተኛ ለውጥ ነው ያለኝ መቆደኒያ ከገባው ከፍተኛ ለውጥ ነው ያለኝ አብዛኛውን ጊዜ ምን አደርጋለሁ በሰራ ለመወጠር ሞክራለሁ ላይብረሪ ገባለሁ ስራ በመስራት ብዙን ጊዜ በሰራ ላይ ለማሳለፍ ሞክራለሁ እና እንደ መርሳት ነገር ለመጽናናት ሌላ አማራጭ የለው ማንኛውም ሰው በብዙ ችግር ይሄ የኔ አንድ ችግር ነው ግን በብዙ ችግር ፈተና ውስጥ ብዙ ሰው ብዙ ችግር ውስጥ አለ ግን ያንን ሁሉ ቢቻል ለመርሳት በስራ ለመወጠር መጽሐፎችን አንዳንድ ጊዜ የተወሰኑ ነገሮች ፈጥሮ መንቀሳቀስን የመሰለ ነገር የለም እንደው ምናልባት በመላው ዓለም የጓለሞታ ልጆችም የአምባ ልጆችም ይከታተላሉ ያስባሉ ይሄንን ፕሮግራም ሶንም ሲያዩ እንግዲህ የሚሰማቸው ስሜት ይኖራል በያስባሉ እንደው ምን አይነት መልእክት ማስተላለፍ ይፈልጋሉ ምን ማለት ይፈልጋሉ አዎ ቀደም እንዳልኩ ጓለ ልጆች የወታደር ልጆች ማሳደጊያ ልጆች ከልቤ በጣም አመሰግናቸዋለሁ በጣም አመሰግናቸዋለሁ ለዚህ አሁን መቄዶንያ ሆኝ ለውጤ ለውጥ አይደል እዚህ መቄዶንያ ለውጤ ለውጥ አይደል እና ለዚህ ለውጥ ያበቁኝ አንዱም እነሱ ናቸው መቄዶንያ ከመግባቴ በፊት እና ከልቤ አመሰግናቸዋለሁ የኩባ ልጆች አብረን ምንማር የነበረው እነሱንም ከልቤ አመሰግናለሁ በተረፈ ለኢትዮጵያ ህዝብ ደግሞ ከፍተኛ አክብሮት አለኝ ጎዳና በነበርኩ ጊዜ ከፍተኛ እንክብካቤ ያደርጉልኝ ነበር እርሶን ለመጠየቅ እንግዲህ እርሶን ለማግኘት የሚፈልግ ሰው እዚህ መምጣትና ማግኘት ይችላል እዚህ መጥተው ማግኘት ይችላል ማንኛውም ሰው እኔን የሚፈልግ ከመጣ እዚህ መቄዶንያ ሊያገኝ ይችላል ኢንጂነር ብርሃኑ በጣም አመሰግናለሁ እንግዲህ የተከበራችሁ ተመልካቾቻችን ከዛሬ እንግዳችን ከኢንጂነር ብርሃኑ ጋር የነበረን ቆይታ ይሄን ይመስል ነበር። ብዙ እንደተማርንበት ተስፋ አደርጋለሁ። በህይወታችን ውስጥ የሚከሰቱ ተስፋ መቁረጦች፣ በህይወታችን ውስጥ የሚደርሱ ችግሮችና አደጋዎች ምን ያህል ህይወታችንን ሊፈትኑትና ወደ ያልፈለግነው መንገድ ሊመሩን እንደሚችሉ ማሳያ የሆነ ታሪክ ነው ብዬ አስባለሁኝ። እንግዲህ በሌላ ጊዜ በሌላ ባል ታሪክ እስከምንገናኝ ድረስ በዚሁ ሰናበታችኋለሁ። ለዮሐ ሚዲያ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን እንደዚሁም የደውል አመልክት በመጫን አዳዲስ ታሪኮች ቶሎ እንዲደርሷችሁ ማድረግ ትችላላችሁ። በዚህ አጋጣሚ አንድ መልእክት ላስተላልፍላችሁ። ኑ መቄዶንያን ጎብኙ፣ አረጋውያን እና የአእምሮ ህሙማን ያሉበትን ሁኔታ እዩ፣ አግዟቸው። የተለያዩ ፕሮግራሞችን የተለያዩ ኢቨንቶችን እዚህ ማዘጋጀት ትችላላችሁ። በአቅማችሁ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ ሀሳብ ያለው በሀሳቡ መጥቶ ደግሞ መቄዶንያን እንዲደግፍና እንዲያግዝ በዚህ አጋጣሚ መልእክታችንን እናስተላልፋለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።